ሰላም ጓደኞቼ እንዴት ናችሁ? ዛሬም አሪፍ የሆነ ነገር ይዤላችሁ መጥቻለሁ። ዛሬ በሞባይላችን ብቻ በመጠቀም በቀላሉ ለዩቲዩብ እናዘጋጃቸው ቪዲዮዎች እንዴት ኤዲት ማድረግ እንደምንችል አሳያችኋለሁ። ቤዚክ የሚባሉ የቪዲዮ ኤዲቲንጎችን እንዴት መቁረጥ እንዴት ኤፌክቶችን ማስገባት እንደምንችል በቀላሉ አሳያችኋለሁ። በተጨማሪም ደግሞ ሰብስክራይብ አድርጉኝ የምትለዋን በተን እንዴት አድርገን ማስገባት እንደምንችል አሳያችኋለሁ። ለማሳየት ያህል ይሄን ቪዲዮ እንጠቀማለን። ለመጀመሪያ ጊዜ መጣችሁ ካላችሁ ሰብስክራይብ የሚለውን በተን ተጫኑ እና የደውል ምልክቷንም በዛው ንኩ። አዳዲስ ቪዲዮዎች ሲለቀቁ ይደርሳችኋል። እና ደግሞ ከዚህ በፊት የተሰሩትን ቪዲዮዎች ለማየት ከፈለጋችሁ ገብታችሁ ቼክ ማድረግ ትችላላችሁ። ቀጥታ ወደ ቪዲዮ እንሄዳለን። ቪዲዮቻችንን ኤዲት ለማድረግ የምንጠቀመው ቪቫ ካት ይባላል። ይሄ እንግዲህ አፕሊኬሽኑ ሞድድ የተደረገ ወይም ደግሞ ፕሪሚየም አካውንቱን መጠቀም እንድትችሉ ክራክ የተደረገ ነው። ስለዚህ አቲቲዮቴክ 7 ብላችሁ ሰርች ብታደርጉ ቴሌግራም ቻናሌን ታገኙታላችሁ። እዛ አስቀምጥላችኋለሁ ክራክ የተደረገውን። ስለዚህ ከከፈትነው በኋላ ክሬት የሚለውን እንነካለን። ክሬት የሚለውን ከነካችሁ በኋላ እንደምታዩት የተለያዩ ቪዲዮዎችን መምረጥ ትችላላችሁ። ያሏችሁን ቪዲዮዎች ከአንድ በላይ መምረጥ ትችላላችሁ እንደምታዩት። ነገር ግን ለአሁኑ ለማሳያ ያህል ሁለት ቪዲዮዎችን እንምረጥና እንዴት መቁረጥና ጽሁፎችን እና ኢፌክቶችን እንዴት ማስገባት እንደምትችሉ አሳያችኋለሁ። ስለዚህ ሁለት ቪዲዮዎችን እንምረጥ፣ ከዛ ኔክስት እንላለን። ከጨረስን በኋላ ኢሜጆችንም ማስገባት ትችላላችሁ ከፈለጋችሁ። እንደምታዩት ቪዲዮዎቹ መጥተዋል። ሁለቱም ብቻ ለብቻ ነው ያመጣቸው። እንደምታያቸው ብቻ ለብቻ ኤዲት ማድረግ ትችላላችሁ። ይሄንኛውን ለብቻ ይሄንኛውንም ለብቻ ኤዲት ማድረግ ትችላላችሁ። ስለዚህ ወደ ቱሎቹ ስንሄድ እዚህ ከታች የተለያዩ ቱሎች አሉ። እንደምታዩቸው ከት ማድረግ ትችላላችሁ፣ ኢፌክቶችን መጨመር ትችላላችሁ። ከላይ ደግሞ ደቂቃውን ያሳያችኋል። በደቂቃው መሰረት ትሄዳላችሁ። እዚህ ፕሌይ ስትሉት የሰራችሁትን ቪዲዮ ፕሪቪው ያሳያችኋል ማለት ነው። ስለዚህ መጀመሪያ ላይ ኤዲት ክሊፕ የሚለውን ስትነኩ ወደ ቪዲዮ ይገባና ቪዲዮን ኤዲት እንድታረጉ ቱሎችን ያመጣላችኋል፣ ሌሎች ቱሎችን ማለት ነው። ስለዚህ በመጀመሪያ የምናየው ስፕሊት የሚለውን ነው። ስፕሊት ስታረጉ ምንድን ነው የሚያደርግላችሁ? መቁረጥ የፈለጋችሁትን ቦታ መጀመሪያ ትመርጡለታላችሁ። ለምሳሌ እዚች አካባቢ ልቆርጠው ፈለግኩኝ እንበልና ቦታዋ በደንብ እስካገኛት ድረስ አያትና በደንብ ዙም ማድረግ እችላለሁኝ። ዙም ኢን እና ዙም አውት ማድረግ ትችላላችሁ ሁለት ጣቶቻችሁን በመጠቀም። ስለዚህ እዚህ አካባቢ ለመቁረጥ እንሞክራለን እኛ። ስፕሊት የሚለውን እንነካለን። ቀጥሎ እንደምታዩት ከት ያደርግልናል ማለት ነው። ስለዚህ ብቻ ለብቻ ቁጭ ያደርጋችኋል ቪዲዮዎቹን። ስለዚህ ከፊት ያለውን ካልፈለጋችሁት ዲሊት ማድረግ ትችላላችሁ። ስፕሊት ከሚለው አጠገብ ፊሊተርስ የሚል ታገኛላችሁ። እዚኛው ጋር ደግሞ ከለር ኢፌክቶችን፣ የተለያዩ ከለር ኢፌክቶችን ታገኛላችሁ። እነሱን እንድትጨምሩ ያስችላችኋል። እነዚህን አንዴ ዳውንሎድ ካረጋችኋቸው በኋላ ሌላ ጊዜ መጠቀም ትችላላችሁ። ለመጀመሪያ ጊዜ ግን ዳውንሎድ ማድረግ አለባችሁ። ስለዚህ ኮኔክሽን ያስፈልጋችኋል። እንደምትመለከቱት መቀነስም መጨመርም ትችላላችሁ ኢፌክቱን። ስለዚህ የፈለጋችሁትን ኢፌክት መምረጥ ትችላላችሁ። ሁሉንም አክሰስ ላታደረጉ ትችላላችሁ ከፕሌይ ስቶር የምታወርዱት ከሆነ። ነገር ግን ሞድ የተደረገውን ወይም ደግሞ ክራክ የተደረገውን የምትጠቀሙ ከሆነ ክፍያ ሳይጠይቃችሁ በቀላሉ ትጠቀሙበት ትችላላችሁ። ስለዚህ ቴሌግራም ላይ ቅድም ባልኳችሁ መሰረት ሄዳችሁ ዳውንሎድ ማድረግ ትችላላችሁ። ቀጥሎ አጀስትመንት ላይ ትገባላችሁ። አጀስትመንት ላይ ብራይትነሱን፣ ሳቹሬሽኑን፣ ኮንትራስቱን እነዚህን ነገሮች ማስተካከል ትችላላችሁ። በጣም አስፈላጊ አይደለም። ነገር ግን አንዳንድ ምናልባት ጨለም ካለባችሁ ብራይትነሱን ለመጨመር ያህል እና ሌሎች አንዳንድ ነገሮችን ለማስተካከል መጠቀም ትችላላችሁ አጀስትመንቱን። በቀጣይ የምታገኙት ቮሊዩም ነው። የቪዲዮ ቮሊዩም ካለ መቀነስ ትችላላችሁ። ምክንያቱም በኋላ ላይ ኦዲዮ ወይም ደግሞ ሙዚቃ ማስገባት ለምሳሌ ከፈለጋችሁ የቪዲዮውን ድምፅ ካልፈለጋችሁት እዚህ ጋር በቀላሉ ገብታችሁ ድምፁን መቀነስ ወይም ደግሞ ሚውት የሚለውን ነክታችሁ ማጥፋት ትችላላችሁ። በቀጣይ ስፒድ የሚለው ጋር ስገቡ እንደምታዩት ማፍጠንም ወይም ደግሞ ላግ እንዲያደርግ ወይም ደግሞ ስሎ ሞሽን እንዲሰራ ማድረግ ትችላላችሁ። ስለዚህ እንደምታዩት በጣም ይፈጥናል የምትጨምሩበት ከሆነ ስፒዱን። እዚህ ጋር የአቅጣጫ ምልክቷን ካያችሁ ወደኋላ ለመመለስ ወይም ደግሞ ወደ በፊቱ ለመመለስ ያስችላችኋል። እዚህ ጋር ደግሞ ኦቨርሌይ የሚለው ጋር ስገቡ ሌላ ተጨማሪ ቪዲዮ ለማስገባት ከፈለጋችሁ ቪዲዮ ብቻ ሳይሆን ኢሜጆችንም ማስገባት ትችላላችሁ። ለምሳሌ ያህል ዝም ብዬ ላሳያችሁ፣ ይህንን ቪዲዮ ብመርጠው እንደምታዩት መቁረጥም ትችላላችሁ። የፈለጋችኋትን ፓርት ብቻ መውሰድ ትችላላችሁ። እንደምታዩት ከላይ ነው የሚያመጣው ወይም ደግሞ መጀመሪያ ካስቀመጣችሁት ቪዲዮ በላይ ነው የሚያደርገው። አቅጣጫዋን ይዛችሁ ማስተካከል ትችላላችሁ። ወይም ደግሞ እዚህ ፖዚሽኑን እዚህ ቦታ ላይ እንዳይሆን ከፈለጋችሁ ጫን ብላችሁ ትይዙትና ወደዛ ወደዚህ ማድረግ ትችላላችሁ ማለት ነው። ወደፈለጋችሁት ቦታ ማስቀመጥ ትችላላችሁ።
እንደምታዩት አንዱ ማድረግ ትችላላችሁ በዚህ አቅጣጫውን በመጠቀም ከዚህ በኋላ ደግሞ ኢፌክቶችን ማስገባት ከፈለጋችሁ የተለያዩ ኢፌክቶች አሉ እዚህ ጋር ግሊች ይላል ግሊች ኢፌክት ማስገባት ከፈለኩኝ ለምሳሌ ግሊች እንዲያረግ ወይም ደግሞ እንደዚህ ብዥብዥ እንዲል የሚያረጋውን ኢፌክት ማስገባት ትችላላችሁ ማለት ነው VFX የሚለው ጋር ስገቡን ይሄን የምታገኙት የተለያዩ ኢፌክቶችን ማስገባት ትችላላችሁ በቀጣይ የምናየው ደግሞ ሙዚክ ወይም ደግሞ ሙዚቃ ማስገባት ከፈለጋችሁ ወይም ደግሞ ቮይስ ሊሆን ይችላል ሪከርድ ያረጋችሁትን ቮይስ ቪዲዮንና ድምጻችሁን ለየብቻ ሪከርድ ካደረጋችሁ ቪዲዮን ከመረጣችሁ በኋላ ቮይሳችሁን ደግሞ ለብቻ ማስገባት ትችላላችሁ ማለት ነው በፈለጋችሁት መጠን የፈለጋችሁት ላይ መቁረጥ ትችላላችሁ ከጨረሳችሁ በኋላ አድ ትሉታላችሁ እንደምታዩት ሙዚቃውን ወይም ደግሞ ቮይስ ሊሆን ይችላል እሱን አስገብቶልናል ማሳነስም ማተለቅም እንችላለን እንደምታዩት ትንሽ እስከተወሰነ ያለውን ድምጽ ብቻ ከፈለግን መውሰድ እንችላለን ቮሊዩም የሚለው ጋር ደግሞ ስገቡ መቀነስም መጨመርም ትችላላችሁ በቀጣይ የምንመለከተው ቴክስት ነው እንዴት ቴክስት ማስገባት እንደምንችል ነው የምናየው እዚህ ቪዲዮ ላይ ለምሳሌ ሲጀምር ቶማስ የሚል ጽሑፍ ለምሳሌ ማስገባት ከፈለግኩኝ ጽሑፉን ተነኩትና የፈለጋችሁትን ጽሑፍ ታስገቡበታላችሁ ያው በአማርኛም በእንግሊዘኛም መጻፍ ትችላላችሁ ከዛ ፎንት ሚላለ እንደምታዩት የተለያዩ ፎንቶች አሉ እነዚህን መሞከር ትችላላችሁ ከለር ላይ ደግሞ የተለያየ ከለር መርጣችሁለት ለምሳሌ ቢጫ እናድርገውና እንደምታዩት ከዚህ ቀጥሎ ስትሮክ መጨመር እንችላለን ስትሮኩን ጥቁር እናድርገው ስለዚህ ስትሮክ ጨምሮልናል ከለር አስተካክለናል ስለዚህ ጽሑፉን እስከፈለጋችሁት ድረስ ታስገባላችሁ ስቲከር ሚለው ጋር ደግሞ የተለያየ ኢሞጂዎችን ወይም ደግሞ ጂአይኤፎችን ታገኛላችሁ እዛ ጋም ገብታችሁ ቼክ አድርጉት እና ዋናው ነገር ደግሞ ካንቫስ ሚላለ ኪን ማስተር ልትጠቀሙት ትችላላችሁ ነገር ግን ኪን ማስተር ካንቫስ እንደዚህ ብዙ ካንቫሶች የሉትም ወይም ደግሞ በኋላ ላይ ኤክስፖርት ስናረጋው ታዩታላችሁ ኦሪጅናሉ ሞሰር ትችላላችሁ ወይም ደግሞ አንድ ባንዱን ለምሳሌ ለዩቲዩብ 16:9 ብትወስዱ አሪፍ ነው በኋላ ላይ ኤክስፖርት ስታረጉት ሲወጣ ማለት ነው ለቲክቶክ ከፈለጋችሁት ደግሞ ይሄንኛው መጠቀም ትችላላችሁ ለኢንስታግራም ከፈለጋችሁ ይሄንኛው መጠቀም ትችላላችሁ ስለዚህ ሳይዛቸውን የምትመርጡት ማለት ነው ኤክስፖርት ሲደረግ በየትኛው ሳይዝ ይወጣ የሚለውን ትመርጡለታላችሁ ለአሁኑ ኦሪጅናል የሚለውን እንውሰድ በመቀጠል እንግዲህ ትራንዚሽን እንዴት ማስገባት እንደምንችል አሳያችኋለሁ ትራንዚሽን ለማስገባት ትራንዚሽን እናስገባበት የፈለግነውን ቦታ መጀመሪያ ላይ እንቆርጣለን የምንቆርጣው ቅድም ባሳየኋችሁ ትሪም በማድረግ ያው ቱል ነው ከዛ በኋላ መሃል ላይ የምትመጣውን ስትነኩ የነጭ ምልክት አለች እሷን ስትነኩ እንደምታዩት ትራንዚሽን የትኛውን ማስገባት እንደምትፈልጉ ያስመርጣችኋል በዚህ ጊዜ የፈለጋችሁትን ትራንዚሽን መጀመሪያ ዳውንሎድ ታረጉታላችሁ ለሌላ ጊዜም ይጠቅማችኋል ዳውንሎድ ካረጋችሁት በኋላ መሞከር ትችላላችሁ ማለት ነው ስለዚህ ለአሁኑ ይሄንን መጠቀም እንችላለን ሰከንዱን ማስተካከል ትችላላችሁ ከዛ ደን ስትሉት እንደምታዩት አስገብቶልናል ማለት ነው በመቀጠል ሁለተኛውን ትራንዚሽን እናስገባለን ሁለተኛውን ትራንዚሽን እንደዚሁ ነው ከት እናደርጋለን በመቀጠል ነጭ ምልክቷን ስትነኩ ትራንዚሽን እንድታስገቡ ያመጣላችኋል የፈለጋችሁትን ትራንዚሽን ትመርጣላችሁ ከዚህኛው ሌላ ስኬል ሞክር እዚች ጋር አንድ ትራንዚሽን አለች እቺኛው ትራንዚሽን መጠቀም እንችላለን ማለት ነው ትራንዚሽናችን በዚህ አይነት መልኩ ተሰርቷል ሁለተኛ ትራንዚሽናችን ሶስተኛም እዚህ መሃል አካባቢ መጨመር እንችላለን እዚህ አካባቢ ብናስገባ ሶስተኛውን ትራንዚሽን ከት እናደርጋለን ወይም ደግሞ ስፕሊት እናረጋለን ስፕሊት ካረግን በኋላ የትራንዚሽን ምልክቷ ትራንዚሽን ለማስገባት ትመርጡለትና ይሄኛውን እናድርገው አሪፍ ሆኖ ገብቷል በመቀጠል ሰብስክራይብ አድርጉኝ የምትሏን በተን እንዴት በቀላሉ ማስገባት እንደምንችል አሳያችኋለሁ መጀመሪያ ዩቲዩብ ላይ መግባት አለብን ዩቲዩብ ላይ ገብታችሁ ኖ ኮፒራይት ግሪን ስክሪን ሰብስክራይብ በተን ብላችሁ ሰርች ስታደርጉ የተለያዩ ሰብስክራይብ በተኖችን ያመጣላችኋል ኖ ኮፒራይት የምትሉበት ምክንያት ምንድነው ያው ዩቲዩብ ኮፒራይት ክሌም ሊያረግባችሁ ይችላል ስለዚህ ኖ ኮፒራይት ወይም ደግሞ ዊዛውት ኮፒራይት የሚሉትን መምረጥ ትችላላችሁ ለአሁኑ እኛ መንፈልጋት ይችኛዋን ቪዲዮ ነው ስለዚህ እሷን ዳውንሎድ እናረጋለን ዳውንሎድ አርገን እንደጨረስን ተመልሰን ቪቫ ካት ላይ እንገባለን ከግሪን ስክሪን ጋር ያወርድናትን ሰብስክራይብ አድርጉኝ የምትለዋን በተን እናመጣታለን ወይም ደግሞ ኢምፖርት እናረጋታለን ኦቨርሌይ የሚለው ጋር እንገባለን ከዛ በኋላ እንደምታዩት ይሄንኛውን እንመርጣለን ማሳነስም ማሳጠርም ወይም ደግሞ ማስረዘም ትችላላችሁ በዚህ ጊዜ ሰብስክራይብ አድርጉኝ የምትለዋ ብቻ ስለሆነች ሙሉዋን እንወስዳለን ከዛ ቦታ እናስተካክላለን ጫን ስትሉት ማንቀሳቀስ ትችላላችሁ ከላይ ያለውን ቪዲዮ ወይም ደግሞ ሰብስክራይብ አድርጉኝ የምትለዋን ከዛ ዙሚን እናረግና ቦታን መርጥላታለን እንደምታዩት እንደዚህ ይሆናል ማለት ነው
ስለዚህ አሁን ግሪን ስክሪኑን ማጥፋት አለብን ወይም ደግሞ ከጀርባ ያለው አረንጓዴውን ስክሪን አጥፍተን ሰብስክራይብ የምትለዋ ብቻ መታየት አለባት እሱን ለማስተካከል መጀመሪያ አጀስት እናረጋዋለን ከዛ ቱል አለ ክሮማ ኪ የሚል ክሮማ ኪ ውስጥ ትገቡና መጀመሪያ ከለር ትመርጡለታላችሁ ክሮማ ኪ ላይ ስገቡ ፖይንተር አለችን በዚህ ፖይንተሯ አረንጓዴውን መምረጥ አለብን ቀይ ወይም ደግሞ ነጭ ከመረጥን ያው እንደምታዩት አረንጓዴውን አያጠፋውም አረንጓዴው እንዲያጠፋ አረንጓዴው ላይ ማስቀመጥ አለብን ፖይንተሯን ከዛ በመቀጠል አክዩሬሲውን ማስተካከል ትችላላችሁ 50 አካባቢ ስታረጉት አሪፍ ይሆናል ምክንያቱም ቀደም እንዳያችሁት ጫፍ ጫፍ ላይ አረንጓዴ ፓርቶች ትንሽ ይታዩ ነበር አሁን ላይ ግን 50 አካባቢ ሲሆን ጥሩ ነው ስለዚህ አሪፍ ሆና ገብታለች ማለት ነው ትንሽ አጥራለች ማስረዘም እንችላለን ረዘም ማድረግ እንችላለን ስለዚህ ረዘም አድርገናታል አሁን አሪፍ ሆናለች ማለት ነው በዚህ አይነት መንገድ ማስገባት ትችላላችሁ ማለት ነው እንደምታዩት እንግዲህ ጽሑፍ አስገብተናል ኢፌክቶችን ትራንዚሽኖችን አስገብተናል ይሄን ጽሑፍ እንግዲህ ሁለተኛ ጽሑፍ መጻፍ አይጠበቅብኝም ሌላ ጽሑፍ ለማስገባት ዲፕሊኬት ማድረግ ይችላልው ዲፕሊኬት ካረጋችሁት በኋላ መጀመሪያ ላይ ቶማስ ብላችሁ የጻፋችሁትን ኤዲት ማድረግ ትችላላችሁ ሌላ ቴክስት የፈለጋችሁትን አይነት ቴክስት ማስገባት ትችላላችሁ ስለዚህ የፈለጋችሁትን ጽሑፍ ትጽፉና ቦታ ከሰጣችሁት ወይም ደግሞ ካስተካከላችሁት በኋላ እንደምታዩት መሃል ላይ ማስገባት እንችላለን ቀድም ያልነገርኳችሁ ነገር ምንድነው ቴክስት በመታስገቡበት ጊዜ VFX ማስገባት ትችላላችሁ ወይም ደግሞ ኢፌክት ማስገባት ትችላላችሁ እንዲሁም ደግሞ አኒሜሽን ልትሰሩለት ትችላላችሁ ለቴክስታችሁ ይሄን ሁሉ ከጨረሳችሁ በኋላ መጨረሻ ላይ ኤክስፖርት ነው የምታረጉት የሰራችሁትን ቪዲዮ ኤክስፖርት ታረጋላችሁ ቀድም በነገርኳችሁ መሰረት መጀመሪያ ካንቫስ ከመረጣችሁለት በኋላ በፈለጋችሁት ኳሊቲ ኤክስፖርት ማድረግ ትችላላችሁ ያው ስታንዳርዱ 720 ነው አብዛኛውን ጊዜ ምንጠቀመው 720 ነው ከዛ በላይ ደግሞ ከፈለጋችሁ ከፍ ያለ ኳሊቲ ያለ በዛም ኤክስፖርት ማድረግ ትችላላችሁ እንደምታዩት ኤክስፖርት ማድረግ ጀምሯል ኤክስፖርት አድርጉ እስኪጨርስ ሰብስክራይብ ያደረጋችሁ ካላችሁ ሰብስክራይብ አድርጉ ቲክቶክ ላይም ደግሞ ገብታችሁ ፎሎ አድርጉኝ እንደምታዩት ጨርሷል ስለዚህ ጋለሪ ውስጥ ገብተን ቪዲዮን بنመለከት እንደምታዩት አሪፍ የሆነ ቪዲዮ ሰርተናል ማለት ነው ጽሑፍ መጀመሪያ አስገባን ከዛ ትራንዚሽን አለ ከዛ ሁለተኛው ጽሑፍ ሁለተኛ ትራንዚሽን ከዛ ሶስተኛ ከዛ ሰብስክራይብ አድርጉኝ የምትለዋን በተን አስገብተናል ማለት ነው ስለዚህ በዚህ አይነት መንገድ ቪዲዮቻችሁን ኤዲት ማድረግ ትችላላችሁ ከተመቻችሁ ቪዲዮን ላይክ አድርጉ አብራችሁኝ ስለሆናችሁ አመሰግናለሁ ይመቻችሁ ቴንክ ዩ